ሰላም ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? በመጀመሪያም እንግዲህ ዛሬ ይዤላችሁ የመጣሁት ዩቲዩብ ላይ እንዴት አድርገን ኮሜንት የተጻፈልንን በአማርኛም በእንግሊዝኛም የተጻፈልንን እንዴት አድርገን ወደ አማርኛ ወደ እንግሊዝኛ መቀየር እንዴት አድርገን እንደምንችል አሳያችኋለሁ። በመጀመሪያም ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። በመጀመሪያ ላይክ ማድረጉ እንዳረሱ ላይክ አድርገው ይጀምሩ ቪዲዮውን። ላይክ በሚያደርጉበት ሰዓት ዩቲዩብ አልጎሪዝም ለሌላ ዩቲዩበሮች ሪኮመንድ ያደርግልናል ማለት ነው። ሼር የሚያደርጉት ቪዲዮውን ከወደዱት፣ ሰብስክራይብ የምትለዋን ደግሞ በመንካት የደውል ምልክታ ላይ ኦል ማድረግ እንዳዘነጉ፣ ቀይ ምልክቷን አንድ ክሊክ ማድረግ ኦል ማድረግ እንዳዘነጉ። እኛ ቪዲዮ የምንለቅበት ሰዓት ወደ እናንተ በቀጥታ ኖቲፊኬሽን ይመጣላችኋል። አሪፍ አሪፍ የሆኑ ቪዲዮዎች ወደ እናንተ በቀጥታ ይመጣል ማለት ነው። በመጀመሪያ ወደ ስልካችን ዩቲዩብ ነው የምንገባው። ዩቲዩብ ላይ እንገባለን። ከገባም በኋላ ኦልሞስት እንደዚህ ከከፈተልን በኋላ እንደምታዩት ሰርች ማድረጊያው ላይ እኔ በእኔ በራሴ ቪዲዮ ላሳያችሁ። እዚህ ጋር እንደምታዩት ጄሚ ሚዲያ ልበል ጄሚ ሚዲያ ልበለው። ሚዲያ ካልኩ በኋላ ሰርች አድርገዋለሁ። ማንኛውም እንትን ላይ የሚሰራ ነው፣ ሞክሩት። በጣም አሪፍ የሆነ ነገር ነው ማለት ነው። አሁን ቻናል ይመጥቷል። እዚህ ጋር ከላይ ያለውን እንነካዋለን ማለት ነው። ከነካነው በኋላ እንደዚህ ፈልጎ ይመጣልናል። እንደዚህ እንደምታዩት መጥቶልናል ማለት ነው። ከመጣልን በኋላ ወደታች እናደርገውና እስኪ አንዱን ቪዲዮ እንከፍተው። ይሄን አሁን ብዙ ያው ኮሜንት ስለሚኖረው ኮሜንት ያለበትን ቦታ እነከዋለን ማለት ነው። ቪዲዮ እንዘጋውና እስኪ አሁን ቪዲዮ አንድ ያለውን ኮሜንት ቦታ የሚለውን ኮሜንት ቦታ አንድ እናያለን ማለት ነው። ቪዲዮዋን ላይክ ማድረግ እንዳትዘነጉ። ላይክ በምታደርጉበት ሰዓት ዩቲዩብ አልጎሪዝም ለሌላ ዩቲዩበሮች ሪኮመንድ ያደርግልናል ማለት ነው። እዚህ ጋር ደግሞ አሁን ወደ ኮሜንት ቦታው እንገባለን። ከዛ በኋላ እንደዚህ እንደምታዩት እንደዚህ ሆኖ ይመጣላችኋል። አሁን ይህንን ወደ እንግሊዝኛ ለመቀየር ከፈለጋችሁ እንደምታዩት ትናንስሬት የሚላለ እዚህ ጋር እንደምታዩት እሱን አንዴ ክሊክ ታደርጉታላችሁ። እንደምታዩት ወደ እንግሊዝኛ በቀላሉ እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው። ወደ አማርኛ ደግሞ መቀየር ከፈለጋችሁ እዚህ ጋር ትንሽ ቆይቶ ይመጣል። ያው እስከዛ ድረስ ሌላም ካለ ከዛ በኋላ ደግሞ ወደ አማርኛ ደግሞ መቀየር ከፈለጋችሁ እዚሁ ላይ እቺን አሁን እንግሊዘኛ ነው ወደ እንግሊዘኛ ቀይሩና ነበር። አሁን ደግሞ ወደ አማርኛ እናድርገው። ሲ እንደምታዩት ወደ አማርኛ ይቀየራል። እንደዚህ ያደርጋችሁ እንግሊዘኛ የነበረውን ደግሞ ወደ አማርኛ እንደዚህ ያደርጋችሁ መቀየር ትችላላችሁ። በጣም ቀላል ነው። በጣም አሪፍ አሪፍ የሆነ ነገር ይሄን አሁን ስንነካው እንደምታዩት ወደ እንግሊዘኛ ይቀየራል። አሁንም ወደ አማርኛ መቀየር ከፈለጋችሁ ወደ አማርኛ ትቀይሩታላችሁ ማለት ነው። ኦልሞስት አሪፍ ነው። እዚህ ጋርም አሁን ያስ ያሁን እንንከሄን ያጭታ አሁን እንግሊዘኛ አሁን ወደ አማርኛ እንደዚህ ያደርጋችሁ መጠቀም ትችላላችሁ። ሁሉም ዩቲዩበር ላይ የሚሰራ ነው ማለት ነው። እዚህ ጋር ኦልሞስት ያው ስለበዛ ያው ዩቲዩብ አላነበበውም እንትኑ አልትራንስሌት ስላላነበበው ነው። እዚህ ጋር አሁን ሲሆን እንካው ትንሽ ቆይቶ ብሎ ይመጣል። ያው መጠበቅ ያው ትንሽ ይፈልጋል። ያው እስከምጥ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። አሪፍ ነው በጣም። አሁን ምንም ወደ አማርኛ ተፈልጋችሁ አያችሁ ወደ እንግሊዝኛ ትቀይሩታላችሁ እንደዚህ አድርጋችሁ። አሁን ደግሞ እንደዚህ ያደርጋችሁ ደግሞ ወደ አማርኛ እንደምታዩት እንደዚህ ያደርጋችሁ መቀያየር ትችላላችሁ። በጣም በጣም አሪፍ በሆነ መልኩ ማለት ነው። ይህ እንግዲህ ዩቲዩብ የከፈተልን ሴቲንግ ነው። በጣም አሪፍ የሆነ ሴቲንግ ነው ማለት ነው። ቪዲዮ ላይክ ማድረግ እንዳዘነጉ፣ ሰብስክራይብ የምትለዋ ደግሞ እዚህ ጋር እንደምታዩት ሰብስክራይብ የምትለዋን የደውል ምልክቷ ላይ ሰብስክራይብ የምትለዋን አንዴ ቀይ ምልክት እናንተ ጋር እመጣላችሁ። ቀዩን በምነኩበት ሰዓት እንደዚህ ሆንላችኋል። ከዛ እዚች ጋር የደውል ምልክቷን መክተው እዚህ ጋር ኦል የሚለው ላይ ማድረግ እንዳዘነጉ ማለት ነው።
በጣም ብዙ ቪዲዮ ለቀናል። ያው ገብታችሁ ማየት እንዳረሱ ፕሌሊስት ውስጥ ገብታችሁ የፈለጋችሁትን ቪዲዮ ማየት ትችላላችሁ ማለት ነው። በቦታዎቹ አስቀምጠላችኋል። በያያችሁ የፈለጋችሁትን ቪዲዮ ማየት ትችላላችሁ ማለት ነው። በጣም አሪፍ በሆነ መልኩ ማለት ነው። እንደምታዩት ዩቲዩበር ከሆናችሁ ለዩቲዩበሮች አሪፍ የሆነ ዩቲዩብ ከዩቲዩብ አካፈት ጀምሮ፣ አዲስም ከሆናችሁ ይህንን ቪዲዮ ብቻ ገብታችሁ ማየት ብቻ ነው ከእናንተ የሚጠበቀው። ካያችሁት ወዲያውኑ በቀላሉ ትረዱታላችሁ ማለት ነው። በወር እስከ 50,000 ብር ተከፋይ መሆን ይችላሉ ማለት ነው፣ ዩቲዩብ ላይ ቪዲዮ በመልቀቅ ብቻ። እዚህ ደግሞ ስለ ስልካችሁ ሴቲንግ ማወቅ ከፈለጋችሁ ደግሞ እዚህ ጋር ወደ 28 ቪዲዮ ሰርተናል ኦልሞስት። እዚህ ጋርም ዩቲዩብ አካፈት ሰርተናል፣ ወደ 39 ቪዲዮ ሰርተናል። እንደዚህ ይህን ቪዲዮ ማየት እንዳዘነጉ፣ እንደዚህ ያደረጋችሁ መስራት ትችላላችሁ በጣም አሪፍ በሆነ መልኩ ማለት ነው። እንደዚህ ያደረጋችሁ መጠቀም ትችላላችሁ። በመጀመሪያም ለዚህ ቻናል አዲስ ሆናችሁ እንኳን በሰላም መጣችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆዩ።